የኢትዮጵያ ብሔራዊ ምርጫ ቦርድ የ2012 ሀገራዊ ምርጫ የጊዜ ሰሌዳን ዛሬ ይፋ አድርጓል። በሳውዲ አረቢያ የአፍሪካ ሀገራት ሚኒስቴር አህመድ ካታም ሳውዲ አረቢያ በኢትዮ ኤርትራ የሰላም ሂደት ትልቅ ሚና መጫወቷን ገለጹ። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በቀኑ የዜና ወጃ ሰዓታችን ላይ እንገኛለን። ከዜናዎች ጋር ንግስቴ ኃይሉ። በቀዳሚነት የምንመለከተው ጉዳይ የኢትዮጵያ ብሔራዊ ምርጫ ቦርድ የ2012 ሀገራዊ ምርጫ የጊዜ ሰሌዳን ዛሬ ይፋ አድርጓል። በጊዜ ሰሌዳው መሰረት የሀገራዊ ምርጫው ድምጽ መስጫ ነሐሴ 10 ቀን 2012 ዓ.ም ተመረተ ሆኗል። በጊዜ ሰሌዳው ላይ የፖለቲካ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶችና ሌሎች ባለድርሻ አካላት አስተያየት እንደሚሰጡበት ቦርዱ አስታውቋል። ከዚሁ ጋር በተያያዘ የኢትዮጵያ ብሔራዊ ምርጫ ቦርድ የመጪውን ሀገራዊ ምርጫና የጊዜ ሰሌዳ አስመልክቶ የምክክር ውይይት እያደረገ ይገኛል። ውይይቱ የቦርዱ የኦፕሬሽን እቅድና የ2012 የምርጫ የጊዜ ሰሌዳ ላይ ማተኮሩም ተሰምቷል። ዘገባው የኢዜአ ነው። በቤንሻንጉል ጉሙዝ ክልል በእስር የቆዩት የትግራይ መገናኛ ብዙሃን ኤጀንሲ ጋዜጠኛና የካሜራ ባለሙያ ከእስር መለቀቃቸው ተገለጸ። በእስር ላይ የነበረው የትግራይ መገናኛ ብዙሃን ኤጀንሲ ጋዜጠኛ ዳዊት ከበደ በትላንትናው በማታው የዜና እወጃችን ላይ በስልክ መረጃ አድርሶን ነበር። ወደ አሶሳ የመጣ ነው። ጥር 2 ቅዳሜ ዕለት ነው አሶሳ የደረስ ነው። በአውሮፕላን ማለት ነው። እዚህ የፌዴራሊስት ኃይሎች ማለት የጉሙዝ ብሔራዊ ድርጅት ንቅናቄና የቤንሻንጉል ሕዝቦች ነጻነት ንቅናቄ የሚባሉ እና የቦሮ ሽናሻ ፓርቲዎች በተናጠል ስብሰባ ካደረጉ በኋላ አንድ ግንባር ፈጥረው ለቀጣይ ምርጫ ለመዘጋጀት ማለት ነው ስብሰባ ነበራቸው። የነሱን አጠቃላይ ጉባኤ ለመዘገብ ነበር ቅዳሜ ከሰዓት እዚህ አሶሳ ያደረስ ነው። ቅዳሜ ስራችንን ሰርተን እሁድ እረፍት ነበረ። ትላንት ሰኞ ዕለት እንግዲህ የሁለቱም ፓርቲዎች ግንባር የሚፈጥሩበት ጉባኤ ስለነበር እሱን ለመስራት በጠዋት 2:30 ተነስተን እስከ 10:30 ነበር እዛ ስንሰራ ይዋል። እሱን ሰርተን መጥተን ወደ ማረፊያችን እንደገባን አርፈን እዛው ሆቴላችን ማረፊያ ሆቴላችን ውስጥ እያለን ነበር ማታ ለ3:15 ጉዳይ እኔ ማንነቱን ማላውቀው ሲቪል የለበሰው መጥቶ ሲጠራኝ እፈልግሃለሁ ሲለኝ፣ ምን ለምንድን ነው የምትፈልገኝ? የጸጥታ ኃይል መሆኑ ነገረኝ። ኦኬ መታወቂያ አለህ ወይ አለኝ። መታወቂያ የማሳየሁት ከዛ ትፈልጋለህ ብቻህን ነህ ሲለኝ፣ አይ ጓደኛ ያለ ካሜራማን ከኔ ጋር አልኩት። ያው ካሜራማኑ ከኔ ራቅ ብሎ ስለነበረ ደወልኩለት። ፖሊስ እየፈለጉን ነው ስለው መጥቶ እንግዲህ ትፈልጋላችሁ ብሎ ፖሊስ ጣቢያ ይዞን ሄደ። ፖሊስ ጣቢያ ይዞን እንደሄደ ምን እንዳደረግን ሁሉ ግልጽ ለምን እንደፈለጉን ሁሉ ምንም አይነት መረጃ ሊነግሩን አልፈለጉም። ከየት ናችሁ አሉን። ከትግራይ መገናኛ ብዙሀን ኤጀንሲ ነን፣ ከአዲስ አበባ ነን የምጠናል ናቸው። የሚጠይቁን ጥያቄ ሁሉ የሚያስገርም ነው። ለምን መጣችሁ? እንደዚህ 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 አይነት ፓርቲዎች ስብሰባ ስለነበራቸው ጉባኤ ስለነበራቸው የእነሱን ለመዘገብ ነው የመጣ ነው። ማን የጋበዛችሁ? ማን የፈቀደላችሁ? እኛ እኮ ጋዜጠኞች ነን፣ እንዲፈቀድልንም የሚጠበቅበት አይደለም። በየትኛውም ቦታ ሄደን የመዘገብና የመስራት ሙያዊና ህገ መንግስታዊ ግዴታችን ነው፣ መብታችን ነው ብለን ስንመልስላቸው እንግዲህ ካሜራችሁን አምጠዋሉ። ካሜራችንንም አገቱት። ካሜራችንን ለማምጣት በሄድንበት በአምስት ደቂቃ ልዩነት ማለት ነው እነዛ ይዘውን የሄዱ ፖሊሶች ተቀይረው ሌላ ነው ሌሎች ፖሊሶች ናቸው የጠበቁን። ከዛ ወደ ሌላ እስር ቤት ወሰዱን። እዛ እስር ቤት ውስጥ ጨለማ ውስጥ ነው ያደርነው። እንግዲህ እስር ቤቱ በጣም አስጨናቂ ነው። እዛ አንድ ደቂቃ መቀመጥም ራሱ በጣም ያስቸግር ነው። በጨለማ ቤት ውስጥ አደርን። ጠዋትም እስከ 6 ሰዓት የሚጠይቀን ሰው አልነበረም። ግን እዚህ ከተማ ውስጥ በጣም ብዙ የትግራይ ተወላጆች እና በተለይም የፓርቲዎቹ ደጋፊዎች ህዝቦች በጣም እኛን ለማስፈታት ያደረጉት ጥረት እጅግ እጅግ በጣም የሚደንቅ ነው። በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ሁሉንም እንግዲህ በማህበራዊ ሚዲያም በተለያዩ ሚዲያዎችም ስለኛ መታሰር ለዓለም ህዝብ ላስተዋወቁት ባለሙያዎች
የሲቪክ ማህበራት፣ የጋዜጠኞች ማህበራት እንግዲህ በዚህ አጋጣሚ ከባልደረባዬ ካሜራማኑ በኃይሉ ቤ ጋር እንግዲህ ምስጋናችንን ለማቅረብ እንፈልጋለን። እንግዲህ ሁኔታው ይህን ይመስላል። ተመልካቾቻችን ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን እንግዳ እዚህ ስቱዲዮ ጋብዘናል። እንግዳችን በመቀሌ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር መምህር ሽሻይ ዕቋር ናቸው። መምህር ሽሻይ እንኳን በደህና መጡ። እንኳን ደህና ቆየሽ። እስኪ ቀደም ካየነው መረጃ ጋር በተያያዘ የጋዜጠኛውና የካሜራ ባለሙያው የመታሰር ጉዳይ ከሚዲያ ህጉ አንጻር እንዴት ይመለከቱታል? ይህ ጉዳይ በእርግጥ የሚያሳስር ጉዳይ ነው ወይ? ወል እንግዲህ ይሄ ጉዳይ ያሳስራል ብዬ አላስብም፣ እንደ የሚዲያ ባለሙያም እንደ ግለሰብ። ምክንያቱም ምንድነው ብለን ካሰብን ጋዜጠኛ አይ ቲንክ የጋዜጠኝነት መታወቂያው ብቻ መያዙ የሚያገኙ ፕሪቪሌጆች አሉ፣ ወይም ደግሞ የሚሰጧቸው ሊያገኙ የሚገባ አክሰሶች አሉና አንድ ጋዜጠኛ ለህዝብ እያገለገለ እስከሆነ ድረስ ኢንፎርሜሽን ወደ ህብረተሰቡ ወይም መረጃ ወደ ህብረተሰቡ ማድረስ እስካለበት ድረስ ሌታለውን እንትሆና ሌላ አይነት ፍቃድና የመሳሰሉ ነገሮች መታወቂያ መያዙ በራሱ በቂ ነው ተብሎ ይታሰባል። ይሄ የሆነበት ምክንያት ምንድን ነው? ለህዝብ ያገለግላል። ስለዚህ የህዝብ ተጠሪ ነው ተብሎ ስለሚታሰብ ነው። ስለዚህ አይ ቲንክ ያሳስራል ብዬ አላስብም። እሱ ብቻ አይደለም፣ በህገ መንግስቱ አንቀጽ 29 ላይ እንደተጠቀሰው ሚዲያ ህጉ ምን ይላል? ማንኛውም እንትን በጋዜጠኝነት ሙያ ላይ የተሰማራ እንትን ወይም ደግሞ ጋዜጠኝነት ተግባራቶች ላይ ከምንም አይነት የሴንሰርሽፕ ይሁን ተጽዕኖ ውጭ መሆን አለበት ይላል። ይሄ ኦልሬዲ የተጣሰ ሆኖ ስላገኙት ይሄ ቶታሊ ተቀባይነት የሌለውና ሙያውንም ግለሰቦቹንም ተጽዕኖ ውስጥ የከተተ እጅግ በጣም አስነዋሪ ተግባር ነው ብዬ ማስቡ። በተለይ አሁን ሀገሪቷ ካለችበት ወቅታዊ ሁኔታ አንጻር በተለይ ኢህአዴግ ቅድም በነበሩት ጊዜያት የሚወቀስበት ነገር ነበረ፣ እንደዚህ የሚዲያ ባለሙያዎች በማሰር የሚባል ነገር ነበረ እና አሁን ለውጥ ከተባለ ወዲህ ደግሞ ይህንን ነገር አይኖርም ተብሎ በመሪው ድርጅት ቃል በተገባበትና እንደዚህ ጋዜጠኞች እየታሰሩና ከመረጃ ከመስጠት አንጻር እንዴት ያዩታል? በተለይ የመረጃ ነጻነትን ከመጋፋት አንጻር እንዴት ነው የሚመለከቱት? አዎ ይሄ ቅድም አስነዋሪ ስል ከዚህ በፊት ሳይፈጠር ቀርቶ አይደለም። ከዚህ በፊትም ፓርቲው ራሱ ወቅሶ ማለት እንደ ጥፋትም ቆጥሮት ከነዚህ ራሳቸውን ሲገመግሙ ካነሱት ነጥብ ቢኖር በእንዲህ አይነት ጉዳዮች ላይ እየተፈጠሩ ስህተቶች ነበሩ፣ ስለዚህ ከዚህ በኋላ ላይፈጠሩ ቃል እንገባለን በሚል መልኩ ነበር የተገለጸው። ግን እየሆነ ያለው የዛኛውን ተቃራኒ ወይም ደግሞ መልሶ ያንን ስህተት የመስራት አይነት እንትኖች አካሄዶች አሉ። ይሄ በሚዲያውን አየነው እንጂ በተለያዩ ነገሮች በፖለቲክሱም እያየን ነው። ይሄ በፖለቲካው የተሳተፉ አካላት ኢንቲሚዴት የማድረግ ወይም ደግሞ የማስፈራራት ተጽዕኖ የመፍጠር ዝንባሌዎች አሉ እና በአጠቃላይ ስናየው የተወራውና በተግባር ላይ ያለው ነገር ለየቅል ሆኖ እየታዩ ነው ያሉት። ይህ ደግሞ በህዝቡ ታማኒነትን እያሳጣ ያለ ይመስለኛል። ስቲል አሁን ከህጉም አንጻር ስናይ በአንቀጽ 29 ንዑስ አንቀጽ 5ም ስናይ በተለይ በዚህ ስቴት ኮንትሮል የሆኑ ወይም ደግሞ በህዝብና በመንግስት የሚተዳደሩ ሚዲያዎች እንደ ትግራይ ቲቪ ያሉት የተለያዩ ሀሳብ የማስተናገድ ግዴታ አለባቸው። ይህንን ለማድረግ ምን ነበረ የሄዱት ብዬ ማስበው ጋዜጠኞቹ ወደ ቤንሻንጉል። ስለዚህ ይሄንን ስህተት ተፈጥሯል ብዬ አስባለሁ። የፌዴራል መንግስት ላይ ያሉ ሚዲያዎች ማድረግ ያልቻሉትን ነበረ ሊያደርጉ የሄዱት። ስለዚህ ይህንን ቶታሊ የህግጋቱን የሚጻረርና በስልጣን ላይ ያለው መንግስት አሁንም በዛ አዙሪት ወይም ደግሞ ለህዝብ አገልጋይ የሆነውን የሙያ ጋዜጠኝነትን
ተጽዕኖ የማሳደር ሁኔታዎች አሉና ይሄ በዚህ መልኩ ነው እና ተቀባይነትም የሌለው ነው ብዬ ነው የማስበው። በተለይ አሁን ካለንበት ወቅት አንጻር አሁን ምርጫ ነሐሴ 10 ይካሄዳል። ምርጫ ቦርድ ይህንን መግለጫ አውጥቷልና በዚህ ወቅት ደግሞ ጋዜጠኞች ከቦታ ቦታ ተንቀሳቅሰው ስለ ምርጫው የሚዘግቡበት ወቅት ይሆናል ወደፊት ማለት ነው ባሉት ጥቂት ወራት ውስጥ። አሁን በምርጫው ራሱ ባለው ጊዜ ምን ተጽዕኖ ያጋጥማል ብለው ያስባሉ? እንዲህ ከቀጠለ በተለይ በሚዲያ ባለሙያዎች አካባቢ ያለው ችግር እንዴት መሆን አለበት ብለው ያስባሉ? ይሄ አሁን የጋዜጠኝነት ጥቅም ወይም ደግሞ እንደ ሙያ የጋዜጠኝነት ጥቅሙን ሳይረዱ ቀርቶም አይመስለኝም። ምክንያቱም ለሕዝብ ነው የሚያገለግለው። እዚህ ጋዜጠኝነት ወይም ጋዜጠኛ ማህበረሰቡን የማንቃት ስራዎች ይሰራል። ኢንፎርም ሶሳይቲ ይፈጥራል። ኢንፎርምድ የሆነ ሶሳይቲ፣ የነቃ ማህበረሰብ ሲፈጠር ደግሞ ዲሲሽን ሜከር ነው፣ ወይ ደግሞ የፈለገውን የመወሰን ብቃቱም እውቀቱም እንዲሁም ክህሎቱም ይኖረዋል። ስለዚህ የጋዜጠኝነት አስፈላጊነትና ጋዜጠኛ ነጻ ሆኖ መተግበር እንዳለበት ሳይገባቸው ቀርቶ አይመስለኝም። ግን ይሄ ምንድን ነው ልክ ሌላው አይነት ሴክተር ላይ እንደተፈጠረው በዚህ በተፈጠረው የፖለቲካ ክራይሲስ ውስጥ እዛ ውስጥ አስገብቶ የመደቆስ ስራ ነው እየተሰራ ያለው። ይሄ ልል የቻልኩበት ምክንያት ምንድን ነው? ምክንያቱም የጋዜጠኛ ተግባሩ በዚህ ሰዓት በተለይ ይሄ በመንግስት ስርና እንዲሁም ደግሞ የግል ሆነው የመንግስት አፊሌት ተብሎ የሚታሰቡት ወጥ የሆኑ ስራዎች እየሰሩና ካምፔን በሚመስል መልኩ ስራዎች እየሰሩ ነው። ይሄ ማለት ምንድን ነው? በአንድ የሆነ አካል ላይ ተጽዕኖ ስር ውስጥ ገብተዋል ማለት ነው። ስለዚህ ለዛ ህዝብን ሳይሆን እየመሰሉ ያሉት የሆነ አካልን ብቻ የሚመስል ከለር ያላቸው የሚዲያ ተቋማትና የጋዜጠኝነት አተገባበር ነው እያየን ያለው። ይሄ ማለት ደግሞ ቶታሊ በቀጥታም በተዘዋዋሪ ተጽዕኖ ውስጥ ወድቋል ማለት ነው። ከምርጫው ጋር አያይዘን ስንመልሰው ይህን ስናየው ወል እንግዲህ አንድ ሀገር ውስጥ ነው ያለንም፣ ሁላችንም ለአንድ ሀገር ነው መቆም ያለብን። ማህበረሰቡ ደግሞ የመንቃት እና ማን ነው የሚጠቅመኝ የሚለውን መረጃ ሊያገኝ የሚችለው ከሚዲያ ተቋማቶች ናቸው። ስለዚህ እነዚህ ሚዲያ ተቋማቶች ትክክለኛ የሆነ ስራ ሊሰሩ የሚችሉ ከዚህ ነጻ ሲሆኑ ነው፣ ከፖለቲካል አፊሌሽኑ ነጻ መሆን ሲችሉ ነው። አትሊስት ቶታሊ ነጻ ላይሆኑ ይችላሉ፣ ግን የሚጠበቅባቸውን ህግጋቶችና ተገባበሮችን ተግባራዊ በማድረግ ትክክለኛውን የሆነ መረጃ ለህብረተሰቡ ማድረስ ይጠበቅባቸዋል። ታዲያ በእንዲህ አይነት መልኩ የመታሰር ግፊቶችና እንደዚህ ተጽዕኖ ላይ የሚደርስባቸው ከሆነ ግን ይህን ሳይሰካ ይቀራል። ይህ ሳይሳካ ሲቀር ደግሞ ህዝቡ ቁንጹን የሆነ ኢንፎርሜሽን ነው የሚኖረው። ማን እንደሚመርጥ አያውቅም። ስለ አንድ ክልል ያለው መረጃ ዝቅተኛ ይሆናል፣ ሌላም ነገር ላይ። ስለዚህ ይሄ ማለት በህዝቡ ላይ እየፈረድንበት ነው ማለት ነው። ሚዲያውን በመንግስት ይሁን በአንዳንድ አካላቶች ቁጥጥር ውስጥ ማስገባት ማለት በህዝቡ ላይ እየፈረድንበት ነው። ህዝቡ ኢንፎርሜሽን ወይም መረጃ ማግኘት ያለበት ቁጥብ እንዲሆን ፈልገናል ማለት ነው። ይሄ ደግሞ ለግል አላማ ነው እንጂ ለሀገር የሚያስብ የሚያደርገውም አይደለም። ስለዚህ ወደ ቀጣይ ወደ ምርጫው ሰላማዊ እንዲሆን ህብረተሰቡ ነው ማን እንደሚያዋጣው አውቆ እንዲመርጥ ሚዲያው ህጉ በሚፈቅዱ መሰረት ነጻነቱን አግኝቶ መስራት ይጠበቅበታል። ይሄ ሲያደርግ ደግሞ ህዝቡ ትክክለኛውን የሆነ መረጃ ይኖረዋል፣ በቂ የሆነ መረጃ ይኖራል፣ ማን እንደሚመርጥ ያውቃል። ስለዚህ በሚዲያው ላይ የምናደርገው ተጽዕኖ በህዝቡ ላይ እየፈረድን እንደሆነ ሊታወቅ ይገባል። ምክንያቱም ቀጥታ ተያያዥነት አላቸው። ህዝቡ ትክክለኛ ኢንፎርሜሽን ሊያገኝ የሚችለው በሚዲያ ተቋሞች መሰረት በማድረግ ነው። ስለዚህ ሚዲያዎቻችን ነጻ አድርገን ህብረተሰቡንም የሚቻለውን ወይም ደግሞ በቂ የሚባለውን መረጃ አግኝቶ የራሱ ውሳኔ እንዲወስን አይ ቲንክ ሚዲያ ተቋሞቻችን ነጻ መሆናል። አሁን ባለው ሁኔታ ግን ሚዲያዎቹ አይ ቲንክ አደጋ ውስጥ ሊወድቁ ይችላሉ። ጋዜጠኞቹ ደግሞ በዛ ልክ ራሳቸውን ሰልፍ ሰንሰር ወይም ደግሞ ራሳቸው ቆጥበው ህዝቡን ሳያገለግሉ ሊቀሩ ይችላሉ እና ይህንን እንደ መንግስት የክልል የሚሆን የፌዴራል ተቋሞች ሚዲያዎች ከዚህ ተጽዕኖ ነጻ አድርገው ህዝቡን እንዲያገለግሉ በስርዓት እንዲያገለግሉ ቢፈቅዱላቸው የሚል ሀሳብ አለ። በመቀለ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር ሽሻይ አጓር ይህንን ማብራሪያ ስለሰጡን በተመልካቾች ስም በጣም ነው የማመሰግነው። እኔም አመሰግናለሁ። ወደ ቀጣይ ዜና እናልፋለን። በመቀለ ከተማ በዘንድሮው አመት 65.5 ኪሎ ሜትር የአስፋልት መንገድ በ4.5 ቢሊዮን ብር በጀት በፍጥነትና በጥራት እየተከናወነ ይገኛል። ይህ የአስፋልት መንገድ ዝርጋታ በተያዘለት ቀነ ገደብ እንዲጠናቀቅ የህብረተሰቡ ድጋፍም ያስፈልጋል ተብሏል። ደስያ አሸናፊ ዝርዝር አለው።
የመቀለ ከተማ ከቅርብ ጊዜያት ወዲህ በርካታ አስፋልት መንገድ ዝርጋታ በፍጥነት ያከናወነች ትገኛለች። ይህ አስፋልት መንገድ ዝርጋታ ታዲያ ለከተማዋ እድገት ተስፋ ሰጪ መሆኑን ተዘዋውረን ያነጋገርናቸው የከተማዋ ነዋሪዎች ይናገራሉ። በመሰረተ ልማት በተለይ በአስፋልት ብዙ ስራ ነው የተሰራው። በፍጥነት ቶሎ እያለቀ ሲመረቅ ስናይ በጣም የሚያስገርም፣ በመንግስታችን ደግሞ ኩራት እንዲሰማን እያደረገ ስላለ በጣም ብዙ ስራ ተሰርቷል ብዬ ነው ማምነው። እንደ መቀለ ከተማ በዚህ አመት እየተሰራ ያለው ልማት በጣም አመርቂና ደስ የሚል ስራ ነው እየሰሩ ያሉት። በዚሁ እንዲቀጥሉበት ነው። በጣም አሪፍ ነው ያለው። ከሚገባ በላይ ጥሩ እየሄደ ነው። በዚህ ሁለት አመት አካባቢ በጣም በስፋት ጥሩ ስራዎች እየተሰሩ ነው ያለው። ካለፉት ሁለት አመታት ጀምሮ በመቀለ ከተማ እየታየ ያለውን ከፍተኛ የትራፊክ መጨናነቅ ለማሻሻልና የከተማዋን የመንገድ ደረጃ ከፍ ለማድረግ እንዲሁም የከተማዋን ማህበራዊና ኢኮኖሚያዊ እንቅስቃሴ ወደ ተሻለ ደረጃ ለማድረስ በአዲስ መልክ የሚገነቡ በርካታ የአስፋልት መንገድ ፕሮጀክቶች በሶስት ፌዞች በፍጥነት እየተከናወኑ ስለመሆናቸው የከተማዋ የተቀናጀ የመሰረተ ልማት ጽህፈት ቤት ኃላፊ አቶ ሀብቱ መብራቱ ገልጸዋል። በሶስቱ ስናየው 21 ኪሎ ሜትር አብዛኛው የአስፋልት ስራም ተሰርቶበት ለትራፊክ ክፍት ሆኖ አገልግሎት እየሰጠ ያለ ብዙ መንገድ ነው ያለው። እሱን የሚቀረን አንድ ሁለት ሳይቶች ያላለቁ አሁን እርዝ ወርኩ አልቆ ወደ አስፋልት ነጠፋ ስራ እየተሸጋገረ ነው ያለው። በአብዛኛው ግን የመጀመሪያው ዙር ኦልሞስት ሁሉም አልቆ አስፋልቱን አልቆ የወኮይ የእግረኛ መንገድ ብቻ የቀረበት ነው። ሁለተኛው ዙር እንግዲህ እሱን በዛ ስለሚል ሱርም በሁለት መልኩ፣ አንዱ ቶሎ እንዲያልቅ በጊዜ እንዲያልቅ፣ ሁለተኛው አገር በቀል የሆኑ ኮንትራክተሮችን የስራ እድል ለመፍጠር ታስቦ ለ12 ኮንትራክተሮች በዚህ ስራ ልምድ ያላቸው እየሰሩ የመጡት አከፋፍለው እየሰራው ነው። እሱ ኦልሞስት ለዚህ ቶሎ ደርሰው እርዝ ወርኩም ጨርሰው የድሬነጅ ስራ የጀመሯሉ። የአስፋልት መንገድ ዝርጋታው ከተማዋ ውብና ማራኪ የሆነ ከባቢያዊ ገጽታ እንዲኖራት ከፍተኛ የሆነ አስተዋጽኦ ያበረክታል ያሉት አስተያየት ሰጪዎቹ፣ እነዚህ ፕሮጀክቶችን ለማጠናቀቅ ሁሉም ህብረተሰብ ከመንግስት ጎን በመቆም የሚችለውን ማድረግ አለበት ብለዋል። መንግስት ያለ ህብረተሰብ ብቻውን ምንም ማድረግ አይችልም። ስለዚህ ህብረተሰቡ ደግሞ ከተማው ሀገሩን ለማልማት ከመንግስት ጎን መቆም አለበት። የተጀመሩ ፕሮጀክቶች እንዲጨርሱ የህብረተሰቡ ድጋፍ ያስፈልጋል። ምክንያቱ የከተማ ስራ ብዙ ኦብስታክል ያለበት ነው። የራይት ኦፍ ወይ ኢሹ አለ፣ ሌላ አለ። ያው ስቴክሆልደርስ እዚህ ያሉ የመሰረተ ልማት እንትን በአንድ መስኮት ብዙ ስራ የሚባለው ስራ እዚህም አጋዥ ሆነው መቀጠል አለባቸው። ሁላችን ተባብረን ተጋግዘን በገንዘብም በሞራልም በጉልበትም በሁሉም ተባብረን ከሰራን አሁን ከምናየው በላይ ወደፊት ጥሩ ነገሮችን ሊሰራ ይችላል። ህብረተሰቡም ሊረካ ይችላል። ትግራይ የጀመረችው የእድገት ጉዞ በመቀለ ብቻ የተወሰነ እንዳይሆን የክልሉ ከተሞችም ከመቀለ ተመክሮ በመውሰድ የመሰረተ ልማት ዝርጋታውን ተግባራዊ ማድረግ እንዳለባቸውም ተጠቁሟል። የጋሞ አባቶችና ወጣቶች የአብሮነትና የሰላም ጉዞ በሚል ከአርባ ምንጭ ወደ ጎንደር ሊደረግ የታሰበው ጉዞ የጋሞን ህዝብ የማይወክል መሆኑን ወደ ድምጽ ወያነ ቴሌቪዥን በስልክ ቅሬታቸውን ያቀረቡ ምሁራን፣ የሀገር ሽማግሌዎችና የፖለቲካ አመራሮች ገለጹ። ሊደረግ የታሰበው ጉዞም የጋሞን ህዝብ የማይጠቅምና የጥቂቶችን ፖለቲካዊ ፍላጎት ለማሟላት የሚደረግ መሆኑን ገልጸዋል። ጉዞ ለኢትዮጵያ ሰላም ቢሆን አጠገባችን ጎረቤታችን ወራይታ አለ፣ ከዛ ነበር መጀመሪያ የነበረበት። ለኢትዮጵያ ሰላም ቢሆን ከወላይታ ቀጥሎ ሀዲያ፣ ሆሳና፣ ሀላባ፣ ሲዳማ፣ ኦሮሚያ እያለ ነበር ጉዞ መቀጠል የነበረበት። እውነት ለኢትዮጵያ ሰላም ቢሆን ይሄ ለኢትዮጵያ ሰላም ሳይሆን አንድ ባለሀብት ያዘጋጀው ለኢትዮጵያ ሰላም የሚመስልም አይደለም። ጋሞ ጎንደር የሰላም ጉዞ የሚል አለ። ከጋሞ ዞን ዋና ከተማ ከአርባ ምንጭ ተነስቶ እስከ አገሪቱ ክልሎች እያካለለ ሄዶ ጎንደር ጥምቀት በዓል ላይ ማሳረጊያውን ያደርጋል የሚል ነበር የሰማነው።
ጎንደር ላይ ማሳረጃ ተብሎ የታሰበው ጥምቀት በዓል ነው። እሱ ባህሉ ከሃይማኖት ጋር ንክኪ ማድረግ ባህሉን መበረዝ ይሆናልና ይሄ መሆን የለበትም። ባህሉ ባህል ሆኖ ብቻውን ስታንድ ማድረግ የሚችል ለሀገር ሰላም የሚያመጣ ጥሩ ተሞክሮ የታየበት ስለሆነ እንደ ጋሞ እንደዚህ አይነት ጋብቻ ከሃይማኖት ጋር ባህሉ መፈጠር የለበትም፣ ይሄ መሆን የለበትም የሚል ነው። ማህበራዊ ሚዲያው ላይ ተቃውሞ ያደረግ ነው። እንደዚህ አይነት ነገሮች ህዝብ ላይ ቡራዩ ላይ ያደረሱ በደሎች አሉ ብለን ስለምናስብ ነው የምንቃወመው። በፍጹም ይወክላል አይደለም፣ በጣም ይጎዳዋል። እንዲሁም መወክል አይደለም ጋሞን ባህል ጋሞን ህዝብ የማይወክል ግን ሰዎች ቢዝነስ ወይም የራሳቸውን ፖለቲካ ኢንተረስት ጋሞ አባቶች እውቅና አገኙ በሚለው ሰበብ እሱን ተንተርሶ የራሳቸውን ፕሮሞሽን ለመስራት የሚጠቀሙ አይነት ስለሆነ ይህን አውግዘዋለሁ። ይህን አይነት ድጋሜም እንዳይለመድ ነው ኦብጀክሽናችን። ለዛ ነው ማህበራዊ ሚዲያው ላይ የሚለጥፈው። አው ጉዞው ነገ ሊደረግ እንደሚዘጋጅ ያው የሚዘጋጀውም ህዝቡን በሚያማክል ነው። ህዝቡን በሚመለከት መልክ ሳይሆን ለተለያዩ ሰዎች አላማ ማሳኪያ የሚሆነውን ህዝቡም እየተቃወመ እና ሌሎችም ነገሮች ከዚህ ጋር ተያይዘው ሊከሰቱ ይችላሉ የሚል ስጋት አቅጣጫዎች ያሉበትም ነገር አለ። በእነዚህ በተከታታይ 2 ዓመታት የፖለቲካ ትርፍ ለማትረፍ የሚሄዱ ሰዎች አጋጭተው የማለያ ስጋት ተሰርቶበት ነበር። ሌላ ባልተፈለገ አሁንም ቅራኔ ውስጥ እንዲገባ የሚያደርጉት አካላት አለ ስላለ ትንሽ ማህበረሰባችን በጣም አስጊ ይሆናል የሚል ግምት አለኝ። ጉዞውን ያዘጋጀው አካል ኢትዮጵያውያን የማይገልጽ የተወሰኑ ቡድኖች የሚወክል ባንዲራ ይዘው ለመንቀሳቀስ ማሰቡ ህጋዊ አለመሆኑን የሚያሳይ ነው ያሉ ሲሆን የጋሞ ህዝብን ለጥቃት የሚዳርግ አደገኛ አካሄድ ነውም ብለዋል። ማህበራዊ ሚዲያ ላይ ሲያስተዋውቁ ወይም ፕሮግራም አገሪቱ ህግ ከሚፈቅደው ውጪ የሆነውን ባንዲራ ተጠቅመውም እየሰሩ ስለሆነ ባንዲራ ተቃውሞ ሀገሪቱ ላይ ህዝብ ያልተቀበለው ብዙ ተቃውሞ የተወሰኑ ወገኖችን ፍላጎት ብቻ የሚያንጸባርቅ ስለሆነ ይሄ ከጋሞ ባህል ጋር ኑትራልና ንጹህ የሆነው ባህል ጋር እንደዚህ አይነት የሆኑ ግሩፖችን አመለካከት ማገናኘቱ ጥሩ አይደለም ብለን አጥብቀን የምንቃወመው ነገር ልሙጥን ባንዲራ ጋሞ ህዝብ አጥብቆ ይቃወማል። ህገ መንግስቱ የማይደግፍ ስለሆነ አይዞ ማውለብለ ለኛ በጣም ትልቅ አላርጂክ ስህተት ወንጀልም ጭምር ስለሆነ የምንደግፈውም ነገር አይደለም። ጉዞውንም እጅግ በጣም እንቃወማለን። ከመሰረቱም ጀምሮ እነዚህ ያን ባንዲራ የሚይዙ ሰዎች ናቸው። ባለፈው ከዚህም አስበው ከሆነ መነሻው ባንዲራ ነው። አሁን ደግሞ በተመሳሳይ ህገወጥ ባንዲራዎችን የሚያሳልፉበት ሌላ ህብረተሰብ ክፍል ያልተሳተፈ ክልሉ ላይም ቢሆን ኢቨን ሌሎች ክልሎች ላይ ኢትዮጵያ ላይ አሁን ባለው ስታቶ 9 ክልሎች ወይም 10ኛ ክልል ሲዳማን ጨምሮ ቢፈጠሩ እንኳን እነዚህ ያልተሳተፉበት እነዚህ ብቻቸውን ለዚህ ዓላማ መዋላቸው ትንሽ ብቻ ሳይሆን በጣም አስቸጋሪ ሁኔታ። በአንድ ግለሰብ ነጋዴ የራሱን ገበያና የራሱን የስራ ድርሻውን ለማስታወቅ የሚሞክር ለትርፍ የሚሰራ ለአንድ ንግድ ድርጅት ህዝቡን አሳልፎ የመሸጥ ሁኔታዎች አሉ። እሱ የራሱን ንግድ የሚሰራበት ሁኔታ አለ እና የአሁንም ብልጽግና ነው ደሂደን ወር ብልጽግና የሚለው አካል የሚሰራው ስራ ምናልባት ህዝቡን ወደ ጥፋት ኃይሎች አሳልፎ ለመስጠት የሚሰራ የሚሆን ይመስል ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች በዚህ አበቃን። ለነበራችሁ ጊዜ አመሰገንን። መልካም ቀን እንዲሆንላችሁ ተመኘን።